تغري يات انتاوي سلطانياتشن منج يبركاتا طبيبان اشارا يعرف باچو يرغت درجاتشن متقت املاكاچ يهنوت ك120 بلاي كالت توقرو يتسرو اصوب دنگ طباب يتايباچو غدامات ادباراتنا ابياتا كريستيانات مگنيانات لزاريم بتنبينا كبابي كالت تفلفلو كتسروت مكاكل በገብርኤል ወቅየን ገዳም ቆይታ ለማድረግ ወደናል። ገብርኤል ወቅየን ገዳም ከተምቤን አብያዲ ወደ አድዋ በሚወስደው መንገድ ዳር ላይ ደብረ አሳ በተባለው ተራራ ምስራቃዊ አቅጣጫ ያረፈ ነው። በማራኪ መልካ ምድራዊ አቀማመጥ የታጀበ ልዩ የኪነ ህንጻ ጥበብ የተንጸባረቀበት ከአለት ተፈልፍሎ የተሰራ ገዳም ነው። የረጅም ዘመን ረቂቅ ስልጣኔ የቀደምት አባቶች የጥበብ ውጤት መሆናቸውን አፋውጥቶ የሚናገሩት ቅርሶች መገኛ ነው ገዳም ገብርኤል ወቅየን። በውስጡ ከያዛቸው ድንቅ የስነ ጥበብ ቅርጻ ቅርጽና የንዋየ ቅዱሳን ቅርሶች አሁንም ድረስ ዘመን ተሻግሮ የጎብኚዎችን ቀልብ የሚማርኩ ናቸው። ቅርሶቹም ትልቅ ነው ገብርኤል የሚባለው በቅርስ ነው በዚህና በመስቀል አለ ሁሉ አለ ግን ምንድነው አለስ ላይ ላይ ነው ገበዝ ብቻ ነው የሚቀመጣው። እንደማነው ተአባቶችምነት በ6ኛው ክፍለ ዘመን አቡነ ዳንኤል በተባሉ መነኩሴ እንደታነጸ የሚነገርለት ገብርኤል ወቅየን ገዳም በውስጡ ተጠርበው ተውበውና በተለያዩ ቅርጻ ቅርጽ አጊጠው የሚታዩ 8 ምሰሶዎች አሉት። ወቅየን ገብርኤል የታነጸው በዘመነ ገረ መስቀል ዘመን ነው። አናጺው ቅዱስ ዳንኤል ናቸው። ራሳቸውን ችለው የቆሙ 8 አምዶች እያንዳንዳቸው 4 ማዕዘን ቅርጽ ይዘው ለህንጻው ከሚሰጡት ውበት በላይ ጣራውና ግድግዳውን ደግፈው የቆሙትም ጭምር ናቸው። ቅራጺዎቻቸው ለመልካቸው የተጨነቁ ይመስል ከላያቸው የሐውልት የጨረቃና የጡት ቅርጻ ቅርጽ በብዛት አሸብርቆ ይታያሉ። ቤተክርስቲያኑ ደግሞ ውስጡ 8 ነው መሰሰው ማለት ነው። ስንት 8 አለው ቀዋሚ የሆነ ለአቋቢያው ያለ ደግሞ በአራት የሚቆጠር ደግሞ ጠቅላላ 42 መሰሰ አለው ነው ተብሎ ሁሉ ጊዜ የምናስረክበው ቱሪዝም ሲመጣ ሁሉ መስንም 42 ይሆናል። ከቤተ ክርስቲያን ሲጀምር የገብርኤል ወቅየን የተባለው ቤተ ክርስቲያን ሲጀምር በጣም የሚገርም ነው። ምክንያቱም ውስጡ የፀሐይ ተምሳሌት የጨረቃ ተምሳሌት እና የሰማይ ተምሳሌትም ሰርተውታል። ምሰሶውም ራሱ ድጋፍ የቤተ ክርስቲያኑ አንድ ያለው ማለት ነው። በጣም የሚገርም ነው። ድንቅ ነው የተሰራው። ከአለት ተፈልፍሎ ከአንድ አለት ተፈልፍሎ ይሄን ያህል መሰራቱና የመስቀል ዲዛይኖቹ ማህተም ውስጡ የተሰራው ያባዳኔ የነበረ ማህተም ብለው ያሳዩን ማለት ነው። እሱ የገለጹኝ በጣም የሚገርም ነው። ይሄ እውነት በሰው እጅ ነው የተሰራው ብለ የሚያስደንቅ እንትን ያለውና ሌላው ደግሞ ድንጋይ አለ። አቡነ ዳንኤል ከኤረር ያመጣው ድንጋይ ባያጭ ነው ያሉት። ድንጋዮቹ ረጃጅም ድንጋዮቹ ራሱ በጣም የሚያስገርም ድንቅ የሆነ ውበት ያለው ድንጋይ ነውና በዚህ አጭር ሰዓት ለመግለጽ በጣም የሚከብድ ነው። እኔ የምለው መጥቶ ሰው ሁሉ በኢትዮጵያ ያዩ ጥሩ ትምህርት ይዘው ይሄዳል ብዬ ነው። በቅኔ ማህሌት አካባቢ ሰረገላ ላይ የተቀረጹ ሐውልት መሰል ፈርጦች ይታያሉ። በግድግዳው ላይ የተጠረቡ በመሆናቸው ለይታ የሚማርኩ ናቸው። ግድግዳው ጣራውና ምሰሶቹ በጥንቃቄ የተቀረጹ የኪነ ህንጻ ሚዛን የሚደፉ በመሆናቸው ከጎብኚዎች ልዩ አድናቆት ይቸራቸዋል። እኔ ለመጀመሪያ ጊዜ ከመምጣቴ ተጨማሪ በጣም የሚገርም ግሩም ህንጻ ነው ያየሁት። ምክንያቱም በአሁኑ ሰዓት ስንት አርኪቴክቸሮች ስንት ዲዛይነሮች እያሉ መሐንዲሶች እያሉ ያልተሰራ በዛን ጊዜ ማለት ነው ትምህርት ባልነበረበት
ቴክኖሎጂ ባልነበረበት ወቅት የተሰራውን ህንጻ ግን ህንጻ በጣም የሚገርምና ድንቅ ጽብ ነው እንምለው እኔ ያን የነበረ ቅዱሳን አባቶች የሰሩትን ህንጻ ምን ያህል ውበት ምን ያህል ጥንካሬ እንደነበራቸው መንፈስ ጥንካሬ እንደነበራቸው የሚያሳይ ነውና በጣም እኔ በጣም ድንቀኛል እዚህ ገረም በጣም ተአምር ነገሮች ላይ ነው ካንዱ ተአምሩ አንዱ ተፈልፍሎ የተሰራው ካንዱ ድንጋይ መሆኑ ነው ሁለተኛው ደግሞ እዛ ውስጥ ያሉት አምዶቹም በጣም የሚገርምና ረጃጅሞች ናቸው ስዕሎቹ የመስቀል ስዕል የተለያየ መስቀል ስዕሎች አሉ ከዛም ወጣ ቤተ መቅደሶቹ እንታቦቱ የሚኖርበት ከፍተው ሁሉም በጣም ደስ የሚል ነው በጣም ተአምራት ነው ከዛ ከዚህም ወጣን ደግሞ ወደ ሌሎቹ ንቃ የሚቀመጡበት እዚህ ቦታ ደግሞ የወርቅ መስቀሎች ምናምን በብዛት አሉ እነሱም በጣም ደስ ይላሉ ስዕሎቹም የእጅ ስራ ስዕሎች አሉ እነሱ ፈጠራቸው በጣም ደስ የሚል ነው ስሙት ወኛ ትብብር ካለ ሆነ እኔ ሁነር እኔ ገበዝ ካለ ከፍቶ እናሳያቸዋለን ማንንም ጭቅጭቅ የለም አናስገባም አንልም እንኳን እኛ ተላልቆች ወንደችም ወልማሰች መጥተው ሊያዩ ካለ ሆነ ተቀላላ ወረንጀሽ ናችሁ እናንተ አትገቡም አናስገባም የሚል ህዝብ የለም እንጀራ ቢኖር እንጀራ ጠላም ቢኖርም ስለ አገራችን ስለ አገሩ ባህል ቅመስ ይያልን እና ቅመሳቸው ውስጣዊ የቤተ መቅደሱ ስፋት 18 በ 12 ሜትር ይሸፍናል ውጫዊ ዙሪያው ከዋናው አለት ተፈልፍሎ የተለየ ሲሆን ዙሪያ መለስ መተላለፊያ ጣራው 2 ሜትር ቁመት ባለው ረጅም ጠፍጣፋ ድንጋይ የተረበረበ ነው። ድንጋዩም ከሌላ ቦታ እንደመጣ ይነገራል። ሁለት የተፈለፈሉ ኩታ ገጠም ክፍሎችም አሉት። ይቅሌ ማህደት ይባላል። ይሄ ደግሞ የመዘመራን የካህናት መቀመጫ ነው። የድረቅ ስለሆነ ማን ማነካው? አራት ማዕዘን ስለተቀረጸ ይሄም ይዞ ለዚህ እዚህ አራት ናት እንደምታዩ ነው ይሄን መስቀል ነው መስቀል ነው ግን የማይነበብ ደግሞ ጉልላት የሚመስል ደግሞ ከዚህ ውስጥ አለ ይታያል እዚህ አለ እንደ ጥስት መስላለሽ ጉብኝታችንን ቀጥለናል ከቤተ መቅደስ ወተን ልዩ ስሙ ማይከዋሂ ማለትም የአለትውሃ ወደሚባለው በግምት ገዳሙ ካለበት ከ10 ሜትር በላይ ርቀት ተጉዘናል የቦታው ከፍታ እየጨመረ ነው የሚሄደው የጉዟችን ዋና አላማ ደግሞ ገዳሙ የቆረቆሩት አባ ዳንኤል የጸሎት ስነ ስርዓታቸውን ይፈጽሙበት የነበረ ተብሎ የሚታመን ቦታን ለማየት ነው። ቀጥ ብሎ የቆመ አለት ነው። ከስር መግቢያ አለው ውስጥ ለውስጥ ደግሞ መወጣጫ ተሰርቶለታል። አባ ዳንኤል እዛ ውስጥ በመቆም ፈጣሪያቸው ምህረት እንዲያወርድ የሚጸልዩበት አለያም አለቱ ላይ በመውጣት ጸሃይ የሚሞቁበት ነበር ተብሏል። እንዲያም እኔ አሁን የመጣሁበት ምክንያት የመንግስት ሰራተኞች ማህበር አለን ማለት መንፈሳዊ ጉዞ እናዘጋጃለን እንማማራለን እርስ በርሳችንና ለሱ ጉብኝት የሚሆን ማለት ነው መንፈሳዊ ጉዞ ቀድመ ዝግጅት ለማድረግ ነው የመጣሁትና አባቶች አግኝቼ ለማውያየት ነው የመጣሁትና እኔ አሁን ምገልጽላችሁ እጂ በጣም ድንቅ እንደሆነና ማንንም ኢትዮጵያዊ ማለት ነው ታሪክን ማወቅ አለበት ማየት አለበት ቅዱሳን አባቶች ምን ያህል ሰርተው ለፍተው እዚህ ጋር እንዳደረሱን ማየት አለበት ብዬ ነው እኔ የምመክረው ሌላኛው የአባ ዳንኤል ድንቅ ስራ
በአካባቢው ከአለት የተፈለፈለ ባለ 3 ክፍል የመቃብር ቦታ አላቸው። ወደ የመቃብር ስፍራ ለመግባት 12 ደረጃዎች ወደ ቁልቁል መውረድ ይጠበቃል። እስከ ህልፈታቸው እንደ ማረፊያ ቤታቸው ሆኖ ያገለግላቸው መሆኑም ይታመናል። ከዛም እዚሁ እንደተቀበሩ የሃይማኖት አባቶች ይናገራሉ። በዚህ ገዳም ሁሉም ነገር ከአለት ጋር የተሳሰረ ነው ወይም ደግሞ የተቆራኘ ነው። የመነኩሴዎች መኖሪያና የወርቅ መስቀል ጭምር የሌሎች በርካታ ነዋየ ቅዱሳን ማስቀመጫም ሳይቀር ከአለት ተፈልፍሎ የተሰራ ነው። የመነኮሳቱ ዋሻ አለ፣ የመጻሕፍት ዋሻ አለ። እንደገና መቃብሩ እንዳልኳችሁ ነው። ይህ መቼም ያዝኩት ያለ መስቀል የአጼ ዮሐንስ መስቀል ነው። አጼ ዮሐንስ የሰጡበት ምክንያት ወደዚህ ገዳም ሊጎበኝ መጥተው አሁን ደግሞ ያቺ መስቀል ሰጥተው ሄደዋል። ሁሉ ውስጧ መቼም ወርቅ ናት። ጽሑፉ ደግሞ አለ የአጼ ዮሐንስ መሆኑ። የአጼ ዮሐንስ መሆኑን አዎ አዎ። ከወርቅ ነው የተሰራው ወይስ ከነሐስ ነው? ወርቅ ነው የተሰራው። ይህ ደግሞ ስለ ሐዋርያትና ጽዮን ስዕል አላቸው። አሁን ደግሞ የእሳቸው አንገታቸው ነው። መቼም ያንገታቸው ስለ በጉ እንደማለት ነው። አካባቢው ለሚንቀሳቀሱ ጎብኚዎች አገልግሎት መስጫ ተቋማት ማግኘት እስከ ቅርብ ጊዜ የሚታሰብ አልነበረም። በዚህ ምክንያትም የአካባቢው ማህበረሰብ ከጎብኚዎች ያገኘው የነበረው ገቢ ሳይገኝ እንዲቆይ አድርጎታል። አሁን ግን በየአካባቢው የተለያዩ አገልግሎት መስጫ ተቋማት ማልማት ተጀምሯል። ይህ ደግሞ ለአካባቢው የቱሪዝም እድገት አንድ እርምጃ ወደፊት እንደሚያስኬደው እሙን ነው። ይህንን ታሳቢ ያደረገ በአካባቢው ለሚንቀሳቀሱ ጎብኚዎች ሩቅ ሳይጓዙ ማረፊያ የሚያገኙበት ማይሎሚን ቦታኒክ ጋርደን ሎጅ ስራ ጀምሯል። በመጀመሪያ ደረጃ ከስሙ ብንነሳ ማይሎሚ ቦታኒካል ጋርደን ሎጅ ነው የሚለው። ቦታኒካል የተለያዩ ዛፎች በውስጡ ይገኛሉ። በሎጁ ውስጥ የተለያዩ አትክልቶች ይገኛሉ። ያ ደግሞ ትንሽ ለየት የሚያደርገው ከሌሎቹ ሎጆች ለየት የሚያደርግበት ምክንያት ተፈጥሯዊ ይዘቱን ይዞ የሚቀጥል ሎጅ በመሆኑ ነው። ተንቤን አካባቢ የቱሪስት መዳረሻ ቦታዎች አሉ። በዛ መልኩ የተለያዩ አገልግሎቶችን ለቱሪስቶች የሚሰጥበት አለ። ለማረፍም ብዙ ጊዜያትን እዚህ ያሳልፋሉ። እንደዚሁ ለቫኬሽን የሚመጡ ይኖራሉ። ፕላስ ደግሞ የተለያዩ ቦታዎችን ለማየት የሚሄዱ እና ደስተኛ ሆኖ ነው የሚሄዱት። በዚሁ የተነሳ ፓራዳይዝ ልንለው የምንችልበት አይነት ስሜት የሚሰጥ ነው ብለን እንገምታለን። ገዳሙ ካለበት ወደ ምስራቅ አቅጣጫ ሲመለከቱ የወርቃምባ ተራሮችና የአዲያ ሜዳ እንዲሁም ከሩቅ የሚታዩ ሰንሰለታማ የገራልታ ተራሮች የገዳሙ ልዩ ገጽ በረከት ናቸው።